ቀደም ኦንላይን ማርኬት እንደ ኢትዮጵያ ነው የምንሰራው ያላችሁ ያለው በምክንያት ነው እያሰፋ ነው ስለሆነ ማለት ነው አሁን ላይ እንደምትመለከቱት ነው ወደ ሀረር ወደ ጅጅጋ እስከ ጠረፍ ድረስ በዚህ በኩል እየመጣ ነው ድሬዳዋን ጨምሮ ወደዛም ወደ ደቡብ ክልልን በቅርቡ ወደዛ ይሄድን አገልግሎታችንን እያሰፋን እንገኛለን በቅርቡም ይፋ ማረግላችሁ አፕሊኬሽን አለ ሳዳም ኦንላይን ማርኬት የሚል አፕሊኬሽን ከፕሌይ ስቶር ላይ ቀጥታ እሱን በማውረድ የትኛውን ቦታ ላይ የምትፈልጉበት ቦታ ላይ ሀገሩን ብቻ በመጻፍ ማለት ነው ሀገሩን ስትጽፉ በዛ ሀገር ላይ ያሉ ቤቶችን ከነካራቸው ከነዋጋቸው ጭምር ታገኛላችሁ ማለት ነው በፎቶ ከዛ በተጨማሪ መረጃዎችን ማግኘት ስትፈልጉ እዛው አፑ ላይ የምናስቀምጥላችሁን ስልክ ቁጥር በመጠቀም እንግዲህ ከሰርቪሳችን ተጠቃሚ መሆን ትችላላችሁ በቅርቡ ሙሱን ይፋ አረግላችኋለሁ ማለት ነው ቤት ብቻ ሳይሆን ሙሉ የምንሰጣቸውን ሰርቪሶች በአፕ ነው እኛ ጋር ምንም ግንኙነት ሳይኖራችሁ ባስቀመጥነው ዳታ መሰረት ሙሉ መረጃ የፈርኒቸር ሳይቀር የሁሉንም ሙሉ ዝርዝር መረጃዎችን ከዛ የምታገኙ ነው የሚሆነው አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልን ሁላችሁንም በያላችሁበት ሰላማችሁ ይብዛላችሁ ብያለሁኝ ዛሬ እርሱ ላይ እንደተመለከታችሁት አብዛኞቻችሁ በጠየቃችሁኝ እንዲሁም ደግሞ ከስተመሮች ድሮ ከስተመሮች ሳይቀር ሀረር ላይ ፈልግልኝ ባሉኝ መሰረት ለነሱ የሚሆን እንደ ፍላጎታቸው ማለት ነው እንግዲህ ፈርሶ የሚሰራ ቤት አለ ዘመናዊ ደግሞ የጨረሰ ቤት ፈልግልኝ ያሏሉ እንግዲህ ኢሮፕ ያሉ ከስተመሮቼ ማለት ነው እንዲሁም ደግሞ ባዶ ቦታ ፈልግልኝ ያላችኋላችሁ ለነሱ ያው እዚ ለመጠየቅ ከመጣሁኝ አይቀር በዛውም ፊኒሽንግ ቤቶችን ልሰራ ነው በአጋጣሚ የመጣሁት በዚሁ አጋጣሚ ከመጣሁኝ ግን ለሌሎች ከስተመሮቼም ሀረር አካባቢ ብዙዎቻችሁ የጠየቃችሁኝ ያላችሁ ሀረር በዛ አጋጣሚ ድሬዳዋም እስከ ጅጅጋ ድረስ ስራውን እንግዲህ ያሰፋን ወደዚህም ግዛት እንደመጣሁኝ በዛው አጋጣሚ ለመግለጽ ያክል ነው እንግዲህ ቤት ሽያጭና ግዢ ብቻ አይደለም ፊኒሺንግ ስራዎች እንዳሉ ሆኖ ከዛ በተጨማሪ የመኪናም ሽያጭ እንደጨመርን በዛው አጋጣሚ ለማሳወቅ ሞክራለሁ እዛ አካባቢ የምትፈልጉት ሌሎች መረጃዎችንም መደወል መጠየቅ ትችላላችሁ ማለት ነው ከቤት ግንባታ ጀምሮ ሙሉ ስራዎችን ነው ወደዛ አካባቢ ሰርቪስ እየሰጠን ያለ ነው ከዚህ በተጨማሪ የፈርኒቸር ስራዎችንም ሙሉ ቤት ገጠማም ሊሆን ይችላል እንዲሁም የካርጎ አገልግሎትም ሊሆን ይችላል እንደተለመደው እኔ ከዚህ በፊት መሰጣቸውን ስክሪን ላይ የምትመለከቷቸውን ሙሉ ዝርዝሮችን በዛ አካባቢ ማግኘት እንደምትችሉ ለመግለጽ ያክል ነው ዛሬ እንግዲህ በአብዛኞቻችሁ የምትፈልጉት አይነት ካሬ 250 ካሬ ላይ ያረፈ የሚገርም ቤት ነው ቤቱ አሁን ላይ ለመኖሪያ ያክልም ይሆናል ከዛ በተጨማሪም አፍርሳችሁ ልስራን ብትሉ አፍርሳችሁ መስራት ትችላላችሁ ማለት ነው በዛ መልኩ ለሁለት አይነት ነገር መሆን የሚችል ነው አቅማችሁ እስከሚያጠናክሩ ድረስ ኪራይም የተከራየ ለመኖሪያም ቢሆን አሪፍ የሚባል ይዞታ ያለው ነው የጋርደን ቦታዎቹ እንደምትመለከቱት ቤቱ ሰላም ያለው ነው 250 ካሬ ነው ሻሽ ጋራጅ የሚባል ሰፈር ላይ ነው እንግዲህ 250 ካሬ የመኖሪያ ይዞታ ያለው ማለት ነው እንግዲህ ሙሉ ከጀርባም ሰርቪስ አለ ሙሉ ቤቱ ነው የምናስቀኛችሁ ነው የሚሆነው እስከ መጨረሻው አብራችሁ እንድትቆዩ ጋብዛለሁ ሀረር ላይ በዛ አጋጣሚ በጣም ላመሰግን ወዳለሁኝ ህዝቡ በጣም የፍቅር ከተማ ህዝቡ እንግዲህ ያው ሰው ወዳድ መሆኑን ተንከባካቢ መሆኑን በዛ አጋጣሚ ለመግለጽ ወዳለሁ በጣም ተመችቶኝ ነው እስካሁን ድረስ ያለሁት እንግዲህ ለሀረሪዎች እስኪ ሁላችሁም ላይክ አንዴ ለሀረሪዎች ሁላችሁም ላይክ አድርጉ ቪዲዮውን ላይክ ላይክ ማለት ነው ያላረጋችሁ ካላችሁ ያው ሀረር ላይ መጣችሁ ላይክ ያለማድረግ ይከብዳል በጀርባ ሰርቪሶችም አሉ እነሱን ማሳያችሁ ነው የሚሆነው አብራችሁን ቆዩ ተመልካቾቻችን ነው አረለ 250 ካሬ ነው ከፍለ ፊት ላይ ግቢውን ዞራገታ ታሳያችኋለሁ ግቢም አለው ከፍለ ፊት ከዛ በተጨማሪ በዚህ በኩል ወደ ሰርቪሶቹ እንሄዳለን 250 ካሬ ነው 3 ሚሊዮን 200 ሺህ ብር ነው የሚባለው ስክሪን ላይ በመታየው ስልክ በመደወል ቀጥታ ከባለቤት ቤት ጋር መናገናኛችሁ ነው የሚሆነው በሻሽ ጋራጅ በሐረር ከተማ ማለት ነው የምንገኘው በዚህ መልኩ በጣም ሰፊ ነው 250 ካሬ ነው ሰርቪስ ነው ይሄ እንደምትመለከቱት ከፍለፊት ላይ በጣም ሰፊ ክፍተት ያለው ቦታ አለ ለጋርደን የሚሆን ለልጆች መጫወቻ ለተለያየ ነገር መጠቀም የምትችሉበት አይነት ነው ቤቱ በጀርባ በኩል ያለው ገጽታም ይሄን ይመስላል እንደምትመለከቱት ነው ሐረር ላይ እንግዲህ ስራችንን ጀምረናል ማለት ነው በሐረር ከተማ ከዚህ በኋላ የምትፈልጉ G+1 G+2 ዲያስፖራዎች የዲያስፖራ ሰፈር የሚባለውንም ሄጄ ጎብኝቻለሁ በዛ አጋጣሚ እናንተ ፊኒሺንግ ማሰራት የምትፈልጉ ካላችሁ ደውሉልን እንዲሁም ቦታ ገዝታችሁ የሚሰራላችሁ የተቸገራችሁ ሊሆን ይችላል ህጋዊ የኮንስትራክሽን ፍቃድ አለን በፍቃድ መሰረት በውል መሰረት እያንዳንዱ ስታንዳርዱን ኳሊቲውን ሁሉ ነገሩን
በውል በተተከሰ መልኩ ነው እንግዲህ ያው ኮንስትራክሽን ላይ ታቃላችሁ የኮንስትራክሽን ያግሪመንት ውል አለ በዛ ውል መሰረት ነው ከነ ደረጃው ያንዳንዱ ማቴሪያል ከነ ደረጃው ጭምር ነው ውል ስንገባ በዛ ደረጃው በተጠበቀ መልኩ በታማኝነት ባጭር ጊዜ ውስጥ ለእናንተ ሰርተን እናስረክባችሁ ነው የሚሆነው ማለት ነው ከዛ በተጨማሪ ጂ ፕላስ 1 የንግድ ቦታዎችንም ሊሆን ይችላል የኮሜርሻል ይሆኑ ማለት ነው እንዲሁም ሬዚደንሻል ይሆኑ ጂ ፕላስ 2ም ጂ ፕላስ 1ም ባዶ መሬት የምትፈልጉ ኮመንት ላይ እንዲሁም ደግሞ ስክሪን ላይ በመተመለከቱት ስልክ መደወል ለሚጠበቅባችሁ በፍላጎታችሁ መሰረት ምናቀርብላችሁ ነው የሚሆነው ሳደም ኦንላይን ማርኬት እንደ ኢትዮጵያ ነው መንሰራው ያላችሁ ያለ በመክንያት ነው እያሰፋ ነው ስለሆነ ማለት ነው አሁን ላይ እንደምትመለከቱት ነው ወደ ሀረር ወደ ጅጅጋ እስከ ተረፍ ድረስ በዚህ በኩል እየመጣ ነው ድሬዳዋን ጨምሮ ወደዛም ወደ ደቡብ ክልልን በቅርቡ ወደዛ ይሄድን አገልግሎታችንን እያሰፋን እንገኛለን በቅርቡም ይፋ ማረግላችሁ አፕሊኬሽን አለ ሳዳም ኦንላይን ማርኬት ኢሜል አፕሊኬሽን ከፕሌይ ስቶር ላይ ቀጥታ እሱን በማውረድ የትኛውን ቦታ ላይ የምትፈልጉበት ቦታ ላይ ሀገሩን ብቻ በመጻፍ ማለት ነው ሀገሩን ስትጽፉ በዛ ሀገር ላይ ያሉ ቤቶችን ከነካራቸው ከነዋጋቸው ጭምር ታገኛላችሁ ማለት ነው በፎቶ ከዛ በተጨማሪ መረጃዎችን ማግኘት ስትፈልጉ እዛው አፕ ላይ የምናስቀምጥላችሁን ስልክ ቁጥር በመጠቀም እንግዲህ ከሰርቪሳችን ተጠቃሚ መሆን ትችላላችሁ በቅርቡ ምሱን ይፋ አረግላችኋለሁ ማለት ነው ቤት ብቻ ሳይሆን ሙሉ መንሰጣቸውን ሰርቪሶች በአፕ ነው እኛ ጋር ምንም ግንኙነት ሳይኖራችሁ ባስቀምጠው ዳታ መሰረት ሙሉ መረጃ የፈርኒቸር ሳይቀር የሁሉንም ሙሉ ዝርዝር መረጃዎችን ከዛም ታገኙ ነው የሚሆነው ማለት ነው እንግዲህ ይሄን ቤት በጣም እንደምትወዱት ተስፋ አረጋለሁ በአጋጣሚ ያው በዚህ በኩልም ዝግ ስለሆነ ነው ውስጡ አብዛኛውን ጊዜ ይታወቃል የዚህ ቤቶች ያላቸው ክላስ ማለት ነው ሙሉ ከዛ እስከ ጫፍ ድረስ ሳሎን ቤት ነው የሚሆነው እና መኝታ ክላስና የእንግዳ መቀበያና ሻወር ሽንት ቤት ውስጥ ላይ ያለው ሰርቪሶቹን በምትመለከቱት ነው 3 ሚሊዮን 200 ሺህ ብር ነው የውጭን ገጽታ ማሳያችሁ ነው የሚሆነው በዛ አጋጣሚ ቪዲዮ ላይክ አደረጋችሁ ላይክ አድርጉት እንዲሁም በተለያዩ ግሩፖች ላይ ሀረሪዎች በጣም ብዙ ይፈልጓሉ ሼር እንድታረጉላቸው በዛ አጋጣሚ ጋብዛለሁ እንደምትመለከቱት ነው ግቢው ደስ የሚል ግቢ ነው በዚህ በኩልም ሁለት ክላሶች አሉት ከፍለ ፊት ላይ እንደምትመለከቱት አጥሩ እንደምትመለከቱት ነው በብሎኬት የታጠረ ነው ይሄን ይመስላል የውጩ ገጽታ ማለት ነው የቤቱ የውጭ ገጽታ ይመስላል የሰፈሩ ሁኔታ በስክሪን ላይ እንደምትመለከቱት ነው የሰፈሩ ሁኔታ ከአስፓልት ብዙም አይርቅም በነገራችን ላይ ሻሽ ጋራጅ ካላችሁ የሚታወቅ ነው ኮሜርሻል ክሊኒክም አለ ከጎን በኩል ላይ ያለው ነገር እንግዲህ ይሄን ይመስላል ለዛ ልጅላችሁ የመጣሁት ቪዲዮ በቀጣይ ደግሞ ልጅላችሁ እንመጣ እንዲሰራላችሁ የምትፈልጉትን ኮመንት ላይ መጻፋችሁን አትርሱ በቀጣይ ቪዲዮ እስከምንገናኝ ለዛ ልጅላችሁ የመጣሁት ይሄን ይመስላል ሰላም አለይኩም ወራህመቱላሂ ወበረካቱ ሙሉ ኮስቱ ምን ይመስላል የሚለው ነገር እዚህ ይሄን ቤት እዚህ ድረስ ለመገንባት ስንት ብር ፈጀ የሚለው ነገር በአማራ ክልል ነው የሌበር ኮስቱና አጠቃላይ ይወጣው ሙሉ ዝርዝር መረጃዎችን እንግዲህ ከሱ የምትሰሙ ነው የሚሆነው ያንዳንዱ ነገር እንደዛ አይነት ቤት መስራት የሚፈልጉ ካሉ እስካሁን ድረስ አሁን ቤት ባንዴ ማያልቅም እንዳቅማቸው ለምሳሌ እስከዚህ ድረስ ሰርተው የሆነ ጊዜ ላይ ደግሞ ቃስ ብለው ደግሞ እንደዚሁ ያው ፊኒሺንግ ነው ትንሽ አቅም የሚፈልገው ቀስ ብለው ደግሞ እንደዚሁ ይያሉ ቀስ ቀስ እየተባለ ሁሉ ነገር የሚያልቀው ብዙዎች አሁን ውጭ ሀገር ያሉ ከሰበሮቼ ቤተሰብ 1 ሚሊዮን ብር ይዘው 1.5 ይዘው ቤት አይሰራውም የሚሏቸው አሉ ተስፋ በመቁረጥ ላይ ውጭ ሀገር ሄዶ በመሰላቸት ነገር አለ እና ያን ነገር ያው ለመቅረፍም ነው ይሄን ፕሮግራም ያዘጋጀነው በአቅማቸው ልክ በጣም ብዙ ስራ መስራት ስለሚቻል ሁለተኛ የብሩ ሲቀመጥ የዋጋ ቫልዩ ያጣረ መሄደው ስለዚህ ግንባታ ላይ ያያረጉት ከዛም ያገኙትን መልሰው ግንባታ ላይ ያያረጉ ሳይያስቡት ቤታቸውን መጨረስ ይችላሉ ማለት ነው ይሄው 115 ካሬ ላይ ያረፈ ጉዙፍ የሆነ ቤት ነው 800 ደረጃ ድረስ ለመድረስ 800 ሺህ ብር ኮስት ተደርጓል ያላችሁ ነው ተመልካቾቻችን ግራውንድ ደሞ ሲሆን ግራውንድ ብቻ ቪላ ቤቶችን ከፈለጉ ደሞ ኦሬዲ ይቀንሳል በዛ መልኩ የብረቱ ኮስት የምናምን ኮስት ስለሚቀንስ በብዙ ደም ማለት ይቻላል ያው የሚቀንስ ባህር ያለው ከዚህ በኋላ ሳሁን ይሄን ቤት ሙሉ ለሙሉ ስክሪን ላይ እንደምታዩት አይነት ዲዛይን ይዞ እንዲወጣ ማለት ነው ስክሪን ላይ ማዩት አለ የቤቱ ፕላን ጨርሻ ሲተናቀቅ የዚህ አይነት ውበት ይዞ እንዲወጣ ከዚህ በኋላስ ያለው ኮስት ምን ይመስላል ከዚህ በኋላ ያለው ስራ ነው ትንሽ አወጪ የሚኖረው ምክንያቱም መሰለ እስካሁን እነዚህ ስራዎች ለመስራት አብዛኞቹ የግንባታ እቃዎች እዚህ ኢትዮጵያ ውስጥ ያሉ ናቸው ምክንያቱም ሲሚንቶ እዚህ ኢትዮጵያ ውስጥ ይመረታል ብረት እዚህ ኢትዮጵያ ውስጥ ይመረታል
አጠ አሽዋ ምናምን ዙባ አካባቢ ያለ አካባቢ ግባቶች ስለሆኑ ያን ያክል ኮስት ላይ ኖራቸው ይችላል። ከዚህ በኋላ ግን የምንጠቀማቸው ማቴሪያሎች የሚንሽንግ ስለሆኑ መስታወት ከውጭ የሚገባ ነው። ሴራሚክ ከውጭ የሚገባ ነው። የባኞ ቤት እቃዎች የመብራት እቃ አብዛኛው ከውጭ ስለሚገባ አሁን ያለው ካለውም የዶላር ጭማሪ አንጻር ትንሽ ዋጋቸው ይጨምራልና ትንሽ ኮስት የሚኖረው ከዚህ በኋላ ያለው ስራ ነው ማለት ነውና ይሄን ቤት አጠናቁ ለመጨረስ እንግዲህ በቀጣይ አይነት ሩፍ አለ፣ የጣራ ስራ አለ፣ ከዛ በኋላ ታይል አለ፣ የሴራሚክ ስከርቲንግ ስራ አለ። ታች የሚሰራ ሙሉ በሙሉ ታች ቴራዞ አለ፣ የመብራት ስራ አለ፣ አረቢያን ጅብሰም ይሰራል ቤቱ ሙሉ በሙሉ ያው ኮርኒስ ሴሊንጉ ማለት ነው። ኮርኒሱ ላይ ፊኒሺንግ የሚቀሩ ስራዎች አሉ። አጠቃላይ እነዚህ በራፍ የበራፍ ስራ የውስጥ የፓርቲሽን በራፎች ጭምር እነዚህን አጠቃላይ ጨምሮ ቤቱን እንግዲህ መጨረሻ ላይ በምስል የምናየውን ገጽታ እስከሚይዝ ድረስ ያለቀለት ቤት ነው። እስከ ውጭ በራፍ ድረስ እስከ ማለት ከዚህ በኋላ እስከ 900 ሺህ ብር 800 ሺህ ብር ከዚህ በኋላ ያስፈልጋል ማለት ነው። ይህን ቤት ለመስራት እንደዛ ነው። አህድ ያኒ ሸክሱን ሀበሺ ፊ አየት መካን አይሽ ፊ ሳዑዲያ አው ፊ ዱባይ في كل مكان عايشين يعني تقدرون في الامريكا في اي مكان يعني في دولة في اي دولة في كل العالم شخص الحبوش او غير الحبشي يبي يعني مساعدة اغراضه يبى يشحنها للبلد يعني هو المفروض يحط في الشاحن بعدين احنا بنساعده هنا في الكارغو ندخل احنا بنطلع الاغراض في كل مكان نقدر نوصل له يعني بالامانه بعد الله سبحانه وتعالى نكون سبب لكم احنا اخوانكم موجودين وصدام حسين اخونا موجود يساعدكم بعد الله سبحانه وتعالى نحبكم في الله لايك سبسكرايب شير يعني دائما كونوا معنا مالت هاي تبكبرن كزي بلا لليلوچ اهت وندموچ سبيشالي ገጠር ቤተሰብ ላላችሁ ፕሮሰስ አድርገው ይሄንን ለማውጣት በጣም ብዙ ችግር አለ። እዛ ላይ ከዝርፊያ ከመናምን ውጪም ብዙ እንግልት መከራ ይደርስባቸዋል። ያንን ነገር ለማስቀረት ነው ይሄን ነገር የጀመርንላችሁ። እንግዲህ እናንተ ስክሪን ላይ ባለው ስልክ በመደወል በጣም ብዙ ትዛዞች አሉ። ኦርደር ያቀርማችሁ ኦርደር አርጉን። ካርጎ ደግሞ በእኛ ስም ስለሆነ የሚላከው የሚላክበትን ስምና ስልክ ቁጥር እንሰጣችኋለን። ስፔሻሊ ከቻላችሁ እቃችሁን ሸክፋችሁ ብታናግሩን አሪፍ ነው። አሁን ዳፉ በከጅርተኒቲ በየጅርተኒራ ሜሻ አዳዳ ወሪ በየቲ ገልቸቱ በርባደን እሲንገርጋራ ረቢ ገድቲ እሲነስ ኑገርጋራ እሲንራ ከኔ ገሙ ማለቀ ከይሰን ከፈልተኒ ሜሻ ከይሰን ገራ በከ ካርጎ ጌስቱ ጌሱ ብቻዳ ኤጋ በከ ካርጎ ራሞኑቲ ባስኔ በከ ፈተንቲ ጌስኔ እሲንገርጋራ ጀቻ ከናፉ ወኒ ሶዳተን ቶኩማ እንጅሩ ረቢ ገድቲ አመንታ ረቢፍ ከንተኒ ከናፉ ኑሂ ረቢፍ ጀቻ ሲንገርጋር ዋን ከና አችሴኔ ዋሁን ደረኮ ሰኒ ወሊን ዳበነ ሲንገርጋሩፍ ጅራ በከፈተንቲ ስኒፍ ጌሱፍ ጅራ መኪናን ከኛ ኩኖ አኩማገርተን ከና ሜሻ ባኔ በከዳዳ ንገስነ ኢትዮጵያ በከጩፋ ንዴምና ጀቻዳ ዚነተ ታችን ይው በሰላም መቃሽን አድርሰናል። አልহামዱሊላህ ጥረሽ ግረሽ እዚ አድርሰሻላንችም እንግዲህ በሰላም አድርሰንልሻል። ኩብሪነቴ አሰላሙ አለይኩም እንዴት ነሽ? ደህና ነሽ ወይ? እኔ እናተሽ በሰላም ቃሽን ተቀብየልሻለሁ። አላህ ደግሞ በሰላም ደግተኝ እንፈልጋለሁ። አይዟችሁ ማዘር፣ አይዟችሁ ከፋይን ካተድሚና ጤና ይስጣት። ያው ባዲና ገብቷል ሁላችንም አለን። እናተሽም አባተሽም ሁላችንም እዛሃለን። እሳቸውም በደህና ይዘውልን ገቡ። በረካ ይሁኑ፣ በረካ ይሁኑ። አዋን ብለው ክፋ ያገኛቸው እና ዘረዘሩትን ሙሉ ስራዎች ለእናንተ እየሰጠን እንገኛለን ማለት ነው። እንግዲህ ሳዳም ኦንላይን ማርኬት ለእናንተ የሚያስፈልጉ አዳዲስ የሆኑ ዘመናዊ መረጃዎችን ይዘላችሁ እየመጣን ነው። ቤቶን በፈርኒቸር እንዲሁም ደግሞ በጅብሰም በተለያየ መልኩ እንግዲህ ያው አልዘረዘራ